ሰላም ሰላም፣ እንደምን አላችሁ ውድ የቃላ ቲዩብ ቤተሰቦች? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ትንሽ ቀን ጠፍቼ ነበረ በስራም በአንዳንድ ጉዳይ ነው እና ዛሬ አንዳንድ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ከኔ ጋር ትንሽ ደቂቃዎችን እንድትቆዩ በአክብሮት እጠይቃለሁ። ያው መጀመሪያ ያሰብኩት ጉዳይ ሰሞኑን ዓለም እያስጨነቀ ስላለው ኮሮና ነገር፣ ስለሱ ሳስብ አንድ ነገር ሁሉም አንድ ነገር አእምሮ ላይ ድቅ እንዲልብኝ ነበረ እና እሱን ነገር ሙሉ አካፍላችሁ እንፈልገው። ሌላም ሶስት የሚደርሱ ዋና ዋና ሀሳቦች ይዣለሁ፣ ወቅታዊ ናቸው፣ በጣም ይጠቅሟቸዋል ብዬ ስላሰብኩኝ ነው። ከኔ ጋር እንድትቆዩ በአክብሮት እጠይቃለሁ። የመጀመሪያው ላነሳ ያሰብኩት ጉዳይ የኖህ ዘመንና ኮሮና ምን ያህል እንደሚገናኝ ነው እናንተ ላስረዳቸው የፈለግኩት ማለት ነው። ሁላችንም እንደምናውቀው በታላቁ መጽሐፍ መጽሐፍ ቅዱስ ላይ በኖህ ዘመን አንድ የተገኘ ኖህ ብቻ ነበር፣ በዛ ዘመን ጻድቅ ማለት ነው። እና እግዚአብሔር ወደ እሱ ብዙ ጊዜ እየሄደ ይህን ትውልድ ላጠፋ ነው፣ አንተ ግን ከዚህ ትውልድ ንጹሕ አግኝቻለሁ እና መርከብን ሰርተህ ውጣ ይለዋል። እጥር አድርጌ ነው የምነግራቸው፣ ላላስተካክለው እችላለሁ። ከዛ በኋላ ነው ምንድን ያለው፣ እኔ ብቻዬን መዳን አልፈልግም፣ ብቻዬን ከምድን አጥፋኝ ነበር ያለው። ከዛ በኋላ ነገረው ሰዎቹ ምን ያህል ኃጢአተኛ እንደሆነ፣ 120 ዓመት ሰጥቻችኋለሁ፣ በ120 ዓመት መርከቡን ሰርታችሁ መዳን ትችላላችሁ፣ እኔ ጥፋት ኋላ እመጣለሁ ብሎ ሲሉ ኖህ እንደሱ ቀና የዋህ መስሎት ሰውን ሰብስቦ ምን አላቸው ይላል መጽሐፍ ቅዱሳችን ላይ ማለት ነው። 120 ዓመት እግዚአብሔር ሰጥቶናል፣ በዚህ 120 ዓመት የምንድንበትን መርከብ እንስራና ይላል። የምንድንበትን መርከብ ሰርተን እንድናለን ይላቸዋል። ከዛ በኋላ ኖህ እንደዛ ካላቸው በኋላ ሰዎች ምንድን ነው የሚሉት? 120 ዓመት ብዙ ነው፣ እስከ 100 ዓመት ተጠቅመንበት በ20 ዓመት እንሰራለን መርከቡ፣ እስከዛ ግን እንዝናና፣ እየሰራ ነው ያለው መጥፎ ነገርም እናከናውን ይሉና ኖህን እምቢ ብለው እነሱ ዝሙታቸውን በዛ ዘመን በቃ አሁን ዘመን ላይ እየተደረገ ያለውን ነገር ሁሉ ማድረግ ይጀምራሉ ማለት ነው። እና ኖህ መስራት ጀመረ በሰዓቱ፣ በ120 ዓመቱ ግን ጨረሰ ይላል። ከዛ በኋላ እነሱም በ120 ዓመቱ ድረስም መስራት አልጀመሩም ነበረ። ከዛ በኋላ ምንድን ነው ያደረጋቸው? የጥፋት ውሃ መጥቶ ወሰዳቸው። ስለዚህ ያን ዘመን ላይ አብዛኛውን ሰው ስትመለከቱት እየሰማ የማይሰማ እንኳን ለጽድቅ ቀርቶ ከ120 ዓመት በኋላ የጥፋት ውሃ መጥቶ ስለሚበላ የራስህን መርከብ ስራ ስትሉት እንኳን የማይሰራ ሰው ነበር የነበረው ማለት ነው። እና ይህንን አሁኑ ኮሮና ጋር ስለተመሳሰለብኝ ነው። አሁኑ ኮሮና ማክስ ልበሱ ይባላል። እጃችሁ ላይ ሳኒታይዘር እና አልኮል ቀቡ፣ አለበዛ ደግሞ ጓንት ልበሱ ሲባል ሰው አይ በቃ እኛ ሰፈር ሰው ኢትዮጵያ ውስጥ ሲገባ እንለብሳለን አለ። ኢትዮጵያ ውስጥ ገባ። ከዛ በኋላ ደግሞ እኛ ክልል ውስጥ ሲገባ ተባለ። ክልል ውስጥ አንዳንድ ቦታ አለ ምናምን የተባለ መረጃ እየወጣ ነው። መንግስት የሚደብቀን እሱን ወደኋላ እመጣበታለሁ። እንደዛም ሆኖ አሁን ከዘመዴ ሳይሞት አለብስም እኮ ማለት ነው እኮ ቀረ። ከዛ ደግሞ እኔ ሳልሞት አለብስም ብንል እና በጣም የሚገርም ነገር ነው። እና ይሄ ነገር ስለተመሳሰለብኝ ነው። አንደኛ በሁለት ነገር ይመሳሰላል። በኖህ ዘመን የጥፋት ውሃ የመጣው ከኃጢአታችን ብዛት ነው። ሲቀጥል ደግሞ ያኔ እንቢተኞች ነበርን፣ ይኸው አሁንም እንቢተኞች ነው። ቀላሉ ነገር እጅ መታጠብ፣ ሶሻል ዲስታንስ የሚባለው ነገር እንኳ በቀላሉ ልናቆም የምችለው ነገር አላረግንም። ይህን ብዬ ሌላ ዛሬ ላነሳላችሁ የምፈልገው ነገር ስለ መጠንቀቅና መጠበቅ ነው ላወራችሁ የምፈልገው። እውነተኛ መጠንቀቅ እንችላለን? መጠበቅስ እንችላለን? ይህንን ስናነሳ አንዳንድ የሃይማኖት ሰዎች ቅር ይላቸዋል። እጃችሁን ታጠቡ፣ ሶሻል ዲስታንሳችሁን ጠብቃችሁ ነው መንቀሳቀስ ያለባችሁ፣ እንዲሁም ደግሞ በር ዘግታችሁ ቢሆን ለቤት ተቀመጡ ሲባል አንዳንድ ሰዎች በጣም ቅር ይላቸዋል። ይሄ ግን ከእግዚአብሔር ጋር የሚጋጭ አይደለም። እንዲሁም በትንቢተ ኢሳያስ ምዕራፍ 26 ቁጥር 22 ላይ የእግዚአብሔር መቅዘፍ በመጣ ጊዜ ወደ ፊኛ ግባ፣ በርህንም ዘግተህ የእግዚአብሔር ቁጣ እስኪያልፍ ድረስ በዛ ትንሽ ቆይ ይላል። እንግዲህ ይህም መጽሐፍ ቅዱስ የሚለው ነገር
የሚጠብቀን ማነው? ሁሌም የሚጠብቀን እግዚአብሔር ምርት በኖረን ጊዜ ኃጢአትን በኖረን ባልኖረን ጊዜ ሁሌም የሚጠብቀን እግዚአብሔር ነው። ምክንያቱም እግዚአብሔር ሁልጊዜ ምስጋና ፍጻሜ ከእናንተ ጋር ነን ስላለ ሁልጊዜም እግዚአብሔር ይጠብቀን። እግዚአብሔር ከኛ ጋር ኮሮናም ባይኖርም አገር ሰላም ወይም ደጁ ጥጋ ቢሆን እግዚአብሔር ሁሌም ከኛ ጋር ነው። ነገር ግን መጠበሪ መጠንቀቁ የለብንም ወይ? እንስሳት፣ ላሞች፣ ከብቶች፣ በሬ ቢሆን ያ መጠንቀቅ የለበትም ብለን እናስባለን። ምክንያቱም ያገናዘብ ጭንቅላት የላቸው እነሱ ደግሞ ነፍስ ናቸው ተብሎ እኛም ያገናዘብ ጭንቅላት ንቁደርም ያህል ነገር ግን ገራሚ ገራሚ የሚባሉ ቴክኖሎጂ የፈጠረ ጭንቅላት ይቅርታ፣ እግዚአብሔር ጋር ለመወዳደር አርቲፊሻል ኢንቴሊጀንስን የፈጠረ ፈጥረናል ብለው የሚያስብ ሰው የሰው ልጅ ጭንቅላት ከእግዚአብሔር መራቅም ትልቁ ነገር ብለው ይህን ያለ ርቀት ይሄዱ የሰው ልጅ ያለው ጭንቅላት ፍጹም መጽሐፍ ቃል ሳይሆን ነጻ ፈቃድ ያለው የሰው ልጅ ጭንቅላት የሰው ልጅ ለመጉዳት ያን ያህል የተራቀቀ ነገር የሚሰራ የሰው ልጅ ጭንቅላት እንዴት መጠንቀቅ ማለት መጠበቅ መጠንቀቅ ይከስታ መጠንቀቅ አልችልም ይላል። ነገሩን ሳላሳስበው ምልላችሁ ፈልጌ ነው። እኔ እውነቴን ነው የሚጠብቀን እግዚአብሔር፣ መጠቀም ግን አለብን። እስኪ ልንገራችሁ፣ እስኪ ብስክሌት እየጋለባችሁ መሪውን ልቀቁትና ወይም ደግሞ እሱን ተውት፣ መኪና ይዛችሁ መሪውን ልቀቁትና ወይም ደግሞ የሆነ ትልቅ የመኪና ሊገባ ሲል ፍሬን አትያዙና እግዚአብሔር ይጠብቀኛል እኔ ፍሬን አልይዝም ብላችሁ ፍሬን አትያዙ፣ ወይም ደግሞ መሪውን እግዚአብሔር ይጠብቀኛል ብላችሁ መሪውን አትያዙትና እስኪ አዲስ አበባ ትደርሱ እንደሆነ ከጎጃም አልሰውም ከሐዋሳ አዲስ አበባ ትደርሱ እንደሆነ ትሞታላችሁ። እንደውም እኮ በማቴዎስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ ሊፈተን ወደ ተራራ ወጣ ይላል። ወደ ተራራ ከወጣ በኋላ ይሄን ድንጋይ ማቴዎስ 4:3 ላይ ይሄን ድንጋይ ዳቦ አድርገውና እንብላለው ሰይጣን ሰው በእንጀራ ብቻ አይኖርም በእግዚአብሔር በሚወጣ ቃል ጭምር እንጂ ብሎ እግዚአብሔር መለሰለት ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ከዛ በኋላ ወደ ትልቅ ሰገነት አወጣውና ራስህን ከዚህ ወርውር ስለአንተ መላእክትን ያዛቸዋል ሲሉ ምንድን ያለው ኢየሱስ ክርስቶስ ጌታ አምላካችን ማለት ነው። ጌታ አምላክን አትፈታተ ነው። አሁን እኮ እኛ ኢትዮጵያን እያደረግን ያለን ከአምስተኛ ፎቅ ዘሎ የወረደ እግዚአብሔር ይጠብቀኛል ማለት ነው። ደግሞ እውነት ለመናገር እግዚአብሔር የሚስቅብን አምላክ አይደለም እንጂ የሚያስቅ ነው። እውነት ለመናገር እጃችሁን በስነ ስርዓት ታጠቁ። ሳኒታይዘር እና አልኮል የመግዛት አቅም ያላችሁ ግዙ። ከዛ በላይ ያላችሁ ለሰዎች ግዙ። ሶሻል ዲስታንስ ደግሞ ምንም ወጪ አያስወጣም። ከሰዎች ርቃችሁ ትኖሩ። አለበለዚያ ግን ይሄ ከእግዚአብሔር ያርቀናል። እግዚአብሔር እንደዚህ አሁን ነው እንደ ክርስትም ላይ መጣ። አሁን ነው እንደ ክርስቲያን ክርስቲያን ለመሰል ሚቆ አሁን ነው ውስጣችን ባዶ እኮ ነው። እውነት እውነት እላቸዋለሁ ዘርጋችሁ ካዘኖች ካልበለጠ ከቶ ወደ መንግስተ ሰማያት አትገቡም ይላል እኮ። እና ምንላችሁ ፈልጊ አሁንም እንዲሆን እንዲሆን ዘርጋችን ከአዛቦች አይበልጥም በእርግጠኝነት ማድረግ ወደ ሚለውሰድ ኢትዮጵያ ውስጥ ብታምኑ ባታምኑ አንድ ኮሮናዎች አይደለም ያለ በዚህ ሰዓት በጣም ብዙ ኮሮናዎች አሉ። አትሊስት ከአራት በላይ ኮሮናዎች ይናያል። የመጀመሪያው ኮሮና ዓለምን እያስጨነቀ ያለው ይሄ በገሃድ የሚታየው ኮሮና ነው። ሰሙ ማለት ወርቁ በጣም በጣም ብዙ ኮሮናዎች አሉ። ከዛ መካከል ምሳሌ ብንወስድ መንግስት አለ። መንግስታችን አሁን ባለንበት ሁኔታ የመንግስትነትን ክራይቴሪያ ማያሟላ ማለት መሳሪያ የለው ምንም ይሆን አለ የሚነግራቸው ነገር የመንግስት አሁን ያለንበት ዋና ሀሳብ ገንዘብ ላይ ባለ ሀብቶች ላይ ትኩረት ያደረገ መንግስት ነው። ጠቢባንን እንኳን ሲያንቋሽሽ መኪና እንኳን የላቸውም እያለ ሲዘልፍ የነበረ መንግስት ነው አሁን ባለንበት ሁኔታ ላይ ያለ። ጅብ ከጮኸ ውሻ ጮኸ የሚባለ ጅብ ከሄደ ውሻ ጮኸ የሚባልለት አይነት መንግስት ነው ያለው። ምሳሌ ዩኒቨርሲቲ ተማሪዎች ባለፈው ነበር መለቀቅ የነበረባቸው ዛሬ እየለቀቀ ነው። ዛሬ ደግሞ ሲለቃቸው ተበታትነው እረኛ እንደሌለው ከብት የሚሄዱት ስንት አያቶቻቸው እናቶቻቸው ሽማግሌ እናቶቻቸው ላይ ይመልሱና በየቦቱ እድር እንኳን ሲፈርስ እናያለን። በፊት እኔ ለኢትዮጵያ መጥፎ የተመኘውላት አለ ይሄ ነገር በፊት መጣ ለሁላችን ሁላችንም አጥፍተናል የእግዚአብሔርም ክብር ወድሎናል ይላል መጽሐፍ ቅዱስ።
ይሄ ኃጢአት ይሄ መቅዘፍት የመጣው ልባችን ነው። ለጻድቃኑ ለኃጥአኑ እኛ ጻድቅ ባንሆንም ማለት ነው። አቤት